ባህር ዳር እኔ ማውቃት 51 ጀምሮ አውቃታለሁ። በዚያን ጊዜ በጣም የደከመች ነበር። ከዚያ ፊትም ማውቃታለሁ። ገበያውቱም የነበረች ከዚያ ሰርክሏ ላይ ነበረች ትንሽ ገበያ። ከዚች አንስቶ በግተራ የሚባል እዚያው ስሩት ማል ከተማ። ከዚያ ደግሞ በፍታራሪ ሀብተ ማርያም ጊዜ ደግሞ ያ በረንዳ ገበያው ተሰጠ። ከዚያ ወደዚህ በረንዳ ተሰርቷል ገበያው። ከዚያ ከሆነ ወደዚህ ባህር ዳር የምትኖረው በደሳሳ ቤት ነው። ቡና ቤት የሚባል የነበረ እዚች ጭቃ ቤት ተሰራችበት ላይ ጎን ለጎን ነቀኛማች መኮንን ጀንበሬ ቤት ነበረች። ቡና ቤቶች ሌላ የለም። ጊዮን ሆቴል የሚባለው የዛን ጊዜ የራስ ሆቴል ወይም ቤተ መንግስት ይባላል። ጣሊያኖች ፈረንጆች ሰርተውት ይሄዱ ነበር። ያ ቤት አንድ ቤት ቆርቆሮ የነበር ሌላው አሁን አንደኛ ፖሊስ ጣቢያ የነበረበት ላይ ፖሊስ ጣቢያም ነበር፣ አስተዳደርም ነበር፣ ፍርድ ቤትም ነበረ። ቆርቆሮ ግድግዳ ቆርቆሮ ባጡ ነው። እና ደግሞ ትንሽ አረቦችም ደግሞ አንድ ሶስት አራት አረቦች ጣሊያን ሰርቶት ከሄደ ቤት ሱቅ ነበራቸው። ከዚያ ባህሪያ ግን የቀረው ሳር ቤት ነው የነበር ባህር ዳር ላይ። ይገርማል። እዚህ ቦታ አሁን ያለንበት ቦታ ላይ ጊዮርጊስ አካባቢ ነው የሚባለው። ቀሳውስት የዚህ ሀገር ተወላጅ ባላባት የሚባሉት ነን የሚሉት እና እንዲሁም ሌላ ቀሳውስቶች ዲያቆናት ታቦቱን የሚያገለግሉ ነው የነበሩበት። ከዚያ አካባቢ ሌላ ብዙ ሰውም አልነበረም። እና በዛ በተረፈ ግን አሁን ይሄ ስፖርት ኮሚሽን ተብሎ በስተቀኝ በኩል ወደ ጣና ያለው በጠቅላላ ታላላቅ ሰዎች የሚኖሩበት ነበር። እንዳሁኑ በርካታ አስፋልቶች አልነበሩም። እኔ ሳቃት በእድሜ ከአባይ ድልድል እስከ ስታዲየም ድረስ አንድ አስፋልት ነበረ እና እንዲህ ቀበሌ 5 እና 6 መሀል መሀላቸውን የተወሰኑ አስፋልት ነበሩ። ከዛ ውጭ አስፋልት የሚባል ነገር አልነበረም። ባህር ዳር ከአቶ ማሞ አጎናፍር ህንፃ በስተቀረ የግለሰብ ፎቅ የሌለባት ከተማ ነበረች። በአጋጣሚ እኔ በዛ ወቅት ከተማ ከንቲባ ስለነበርኩ ከተማዋ ከመንግስት ትምህርት ቤቶች እና ከጥቂት መንግስት ድርጅቶች በስተቀር በተለይ ልማት ባንክ እና ቤቶችና ቁጠባ ባንክ እና አሁን ፖስታ ቤት የምንላቸው እነኚህ የሰሩት መንግስታዊ ህንፃዎች ብቻ ነበሩ። ጥቂት ተሽከርካሪዎች የነበሩባት ከተማ ናት። ውስን አስፋልት መንገዶች ያሏት ከተማ ናት። ሰዓት ተኝቼም ስነሳ አዲስ ነገር ነው ማየው። ፎቁ ሲሰራ፣ ብሎኬቱ ሲጣል፣ ግንብ ሲሰራ ይሄን እንዳኔ ለባህር ዳር ለኔ ለሌሎች እንጃ፣ ለኔ ግን ባህር ዳር አዲሴ ናት። ባህር ዳር እኔ እንደማየው አሁን የኛ ሀገር አትመስለኝም። የኛ ሀገር አትመስለኝም። በብዙ መልክ ተቀያይሯል። መንገዱ፣ አትክልቱም፣ ቤቱም፣ መስተንግዶም መከሌ ቤት የሚባል ነገር ባህር ዳር አሁን ሌላ ቦታ ላይ ነው ያለች። ዛሬ ደግሞ ባህር ዳርን ስናየው ከትንሽ ከተማነት ወደ ትልቅ ከተማነት ተወዳዳሪ መሆን የምትችል በዓለም አቀፍ ደረጃ ተወዳዳሪ መሆን የምትችል የመንግስትንም የሕዝብንም ኢንተርናሽናልም ስብሰባዎችን ማስተናገድ የምትችል አቅም ያላት ከተማ ሆናለች። ትልልቅ ሆቴሎች አሏት። ከፍተኛ የተሽከርካሪ ብዛት ይታይባታል። አማራጭ አስፋልት መንገዶች አሉባት። ዛሬ ደግሞ በተደራጁ ወጣቶች የተሰሩት የኮብልስቶን መንገዶች ደግሞ በጣም አርኪ እና ዘመናዊ፣ እንደውም ቀድመን ባለማወቃችን የሚቆጨን አይነት ስራ፣ ድንጋዩ በእጃችን፣ ሰው በእጃችን፣ ግን ወደ ተግባር ያልገባንበት መሆኑን ያየንባት። ነገር ግን ዛሬ ወጣቱ የስራ ምርጫ ሳይኖረው ወደ ስራ እንዲገባ የተነሳሱባት ከተማ ናት። አሮዩ የቆርቆሮ ነበረ፣ ያም ወደ አዲስ ተለውጦ ወደ ፎቅ ተቀይሯል። ለውጥ ብዙ ለውጥ አለ። መንገድም አስፋልት ብዙ እንኳን ዋናው አስፋልት ቀርቶ ስራ በዚህ በጉራንጉሩ በኮበሊስቶ በደንብ የሆነ እየተሰራ ነው ያለ ለውጥ አለ።
እኔ ባህር ዳር ይገርማቻል የባህር ዳርን ከተማ ውበቷ በስተ ምስራቅ አባይ አላት በስተ ሰሜን ጣና አላት ባህር ዳር ውበቷ እግዚአብሔር በተፈጥሮ ያደላት የተስተካከለች ዙሪያዋ ባጥር እንደታጠረ በተራራ ይከበበች ማሏ ደልዳላ ደካማ ቢሄድባት እንኳን የማይደክም ባስክል እንደሻው የሚሮጥበት ደካማ መልኩሴ በየታመሰ ቢሄድበት አቀበት ቁልቁለት የሌለው እዛብሔር በተፈጥሮዋ ጥሩ አርጎ የሰራት ከተማ ናት ባህር ዳር ወ እንግዳዎች በጣም ፈታ ብለው ተዝናንተው እንግዳ ባህር ዳር አቀባበል ትችላለች ጥሩ በጥሩ ሁኔታ በፈገግታ እንቀበላቸዋለን እንዴው መውጫ መግቢያ እንኳን ቢጠፋቸው እኛም የት ነው መጣችኋል የት ነው ያላችሁ የት ነው እንግዶች ናችሁ ወይ ብለን በዚህ ነው መውጫው በት ነው እንደዚህ ነው ብለን ያለውን በርጎን ያዙትን ሁላም ቢሆን እናሳያቸዋለን ለኔ ባህር ዳር ሰው ሁሉ መጽሔት ገልጦ የሚደሰታቸውን ፊልም ከፍቶ የማያቸውን ከተሞች ዛሬ በተግባር ባህር ዳር ከተማ ላይ ያያል ብዬ ማምንበት ከተማ ነው። የባህር ዳር ከተማ እንዴት ሊገልጸው እንደምችል አላውቅም። ጣናን ዳር ብንወስድ በመዝናኛ ደረጃ ብንወስድ እንኳ ባለፈው ስርዓት የከነማ መናፈሻ አንድ ነበረች ጣና ዳር እና እዛ ጊዮን ሆቴል እና ጣና ሆቴል ነው። ሌላ ምንም አልነበረም። አሁን ጣናውን ዙሪያውን ብንድ ማራኪ የሆነ በጣም ሰው እየተዝናና ንጹህ አየር ያገኘ የሚዝናናበት ጊዜው የሚያሳልፍበት ማራኪ የሆኑ ሎጂዎች ከከፍተኛ እስከ ዝቅተኛ የተሰሩበት ሁኔታ አለ እና የባህር ዳር እድገት ከዚህ ጋር ያያይዘን ስናየው በከፍተኛ ሁኔታ እያደገ የሄደበት ሁኔታ እናያለን ማለት ነው። ባህር ዳር ምቾት አለ፣ የአየር ጠባይ አለ። በውሃ የተከበበች ሀገር ናት፣ በአረንጓዴ የተከበበች ሀገር ናት። የልማት ላይ ናት ዛሬ ያለችው።